زابن دي باركش تفلقالش ما بارك تفلقالش ملسو لنقرش زاري هاي لقنانيش آمين اللهم لهم نقر ملسو من دنو هاي يك زابر وين دناسية الجوج يتنمي هل تياك ابي نوراتشو تياك احجو مفتات كاللبت هاي لمن لقا كاللبت አሁን ነገሩ በሃይማኖት ስብሰባ ምክንያት ወይም ደግሞ እኔ በመንጠቅሰው ወይም በመጠቅሰው ጥቅስ ምክንያት ኦር ደግሞ እዚ በመናካሄደው ሃይማኖት አይንቅስቃሴ ምክንያት አይደለም የናንተ መልስ የሚመጣው አንድ ሰው ጮስቲ ሃይ ሊበል ከዚህ በላይ ጮክ ብሎ ኃይል የሚል ሰው ካለ ኃይል ይቀበላል ኤስ ክብር ለጌታ ለኢየሱስ ይሁን ዛሬ ስንቶቻችሁ የእግዚአብሔር እጅ እንዲያገኛችሁ ወይ ደግሞ የሆነ ነገር እንዲሆንላችሁ ትፈልጋለሽ ምንድነው ጌታ እንዲያርግልሽ የምትፈልገው ምን እንዲያርግልሽ ትፈልጋለሽ ብሌሲንግ በረከት ነው የምትፈልገው አይ ዩ ሹር ኤስ እግዚአብሔር እንዲባርክሽ ትፈልጋለሽ ما بارك تفلقالش بتعم فلقالو ملسو لنقرش زاري هاي لقنانيش آمين آمين من دي رجلش نو كتام تفلقيو أمونياليني انت فووسش تفلقالش ملسو لنقرش هاي لقالو تات فووش بسلزي هاي لقنانيش آمين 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 هاي لستاين بيستي هاي لستاين أو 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 هتي من دي رجلش دي رجلش متفلقو أنت كأيوة يا ወይም ደግሞ እኔ በመንጠቅሰው ወይም በመጠቅሰው ጥቅስ ምክንያት ኦር ደግሞ እዚ በመናካሄደው ሃይማኖት አይንቅስቃሴ ምክንያት አይደለም የናንተ መልስ የሚመጣው የናንተን መልስ የሚወስነው ከእግዚአብሔር ዓለም በመንፈስ ቅዱስ የሚገለጠው ኃይል ነው ኃይል ይፈውሳል ኃይል እስራት ይፈታል ኃይል ቀንበር ይሰብራል ኃይል ሰዎች ላይ ያርፋል ኃይል መውጣት የምትችልበትን አቅም ይሰጣል ኃይል የተዘጋን ይከፍታል ኃይል የፊት ለፊት የቆመውን ይሰብራል ኃይል ቀንበር ይሰብራል ኃይል ሁኔታችሁን ይቀይራል ለሁሉ መልሱ ምንድነው ኃይል ኦኬ ዛሬ ምን እነግራችሁ ስለ ኃይል ነው አሜን እግዚአብሔር ምን እነግራችሁ ስለ ኃይል ነው ስለዚህ ማንኛውም ሰው ሲጠይቅ ኃይል መውጣቱን ቼክ ማድረግ አለበት ወነተኛ እግዚአብሔር አገልጋይ ወይም ያገልጋዮች ልዩነት እዚህ ላይ ማንንም ሰው ሊጮህ ይችላል ማንንም ሰው ሊሰብክ ይችላል even not me even you can pray even you can preach እናንተ ራሳችሁ አሁን ከዚህ ውስጥ አንዱን ባነሳ መስበክ ይችላል አንድ ሰው ተነስቶ ማስተማር ይችላል ማንንም ሰው የሚደረገውን ማድረግ ይችላል ግን ልዩነት የሚኖረው መቼ ነው መታለች ኃይል ማውጣት ነው የሰዎችን ጥያቄ የሚመልሰው መለኮታዊ ኃይል እንጂ የኛ ጮህት አይደለም ጥቅስ አይደለም ስለዚህ አንድ ነገር ግጠኛ ምን ሆኖ ኃይል ወጣ ወይ ነው ዛሬ ጭንገፋ ያለበት ሰው ኃይል ከወጣ ጭንገፋው ይሰበራል አሜን ዛሬ የታመመ ሰው ምንም አይነት በሽታ ይኖርበት ምንም አይነት ያ በሽታ ኃይል ከወጣ ይፈወሳል አሜን የትንም ማይል ያህል ብዙ ቦታ ሞክራችሁ ሞክራችሁ አልሆን ያለ ነገር ፊት ለፊታችሁ ቢሆን ኃይል ከወጣ አሁን ይሆናል አሜን ስለዚህ ጥያቄው ምንድነው ማለት ነው ኃይል አይሰማ ኃይል ጥያቄው ምንድነው ማለት ነው ኃይል በቃ አሁን ልጆቻችሁን አንሱና አባ አበሉስ ኃይል እንዲገለጥ እፈልጋለሁ እፈልጋለሁ ኢኖ አሁን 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 ባለች ኢትዮጵያ ቤተክርስቲያን ከፍተኛ የሆነ የኃይል ጥረት አለ
እነት ይሸት አብዞቻችሁ ሄዳችሁ ዝም ብላችሁ አረም ተመለሱት ምክንያቱም ሄዶ ዝም ብሎ የሚመለስ ሰው ሊኖር አይችልም ኃይል ካለ እና ብዙ የጥያቄዎቻችንን ስር ሊነካ የማይችል መልስ ሳናገኝ ተመለስ ነው because the lack of power በቤተ ክርስቲያን ውስጥ lack of power የኃይል እጥረት ሲመጣ ሰዎች ይጮሃሉ ሰዎች ያለቅሳሉ ሰዎች ጥያቄያቸውን ይዘው ይመጣሉ ሰዎች ይዘው የመጡትን ጥያቄ ግን አስፈትተው አይመለሱም ያን ጊዜ የኃይልን እጥረት እንዳለ ይገባና አንድ ሰው አሜን አላለም አሜን ጉዳዩ ምንድነው አሜን ሰይጣን ደግሞ በየትኛውም ጊዜና ዘመን ተሳዳቢዎችን የሚያዘጋጀው ጭቃ የሚቀቡ ስም የሚያጠፉ ሰዎችን የሚያዘጋጀው የትኛው ቦታ ነው ካላችሁ ኃይል ያለበት ቦታ ነው እነቱ ይሸት ለምንድን ነው ካላችሁ የሱ ኦፕሬሽን ፌል የሚያደርገው የሱ ስራ የሚፈርሰው የእግዚአብሔር እነተኛ ኃይል የተገለጠለት ነው ስለዚህ ሰዎችን ጭቃ እየቀባ ቆሻሻ እየቀባ ሰዎች ከኃይሉ ጋር እንዳይገናኙ ያደርጋል ለምን የሱ ኃይል የሚሰበረው ሰዎች በሚያወሩት ወሬ ሳይሆን ከሰማይ በሚመጣ ኃይል ነው ስለዚህ አንድ ሰው በቤተ ክርስቲያን ውስጥ ስለ ኃይል መጸለይ ያለበት ማለት እስኪ አንድ ሰው ጮህ ኃይል ይበል ዛሬ በሉ በጥያቄዎቼ ላይ ኃይል እንዲመጣ ፈልጋለሁ በጥያቄዎቼ ላይ በሉ ኃይል እንዲመጣ ፈልጋለሁ ያን ጊዜ ምስክርነቴን ይሼ በሉ እመጣለሁ አይ ለሃኒያ ዱፍራስ ሰካፓያ ታሪባዲያስ ለዚህ ነው እግዚአብሔር አምላክ ጳውሎስ ካገለገላቸው አገልግሎቶች ስለ መገለጥ ነግሮናል ስለ ሶስተኛም ሰባተኛም ዓለም ነግሮናል ሰው በክርስቶስ ሊሆን የሚገባውን ሁኔታ ነግሮናል በክርስቶስ መሆኑን የሚያመጣልበት ቤኔፊት የሚያመጣለትን ትርፍ ነግሮናል ግን ከሁሉ በላይ አንድ ነገር ነግሮን አሰረው የሰው ሁሉ እምነት በእግዚአብሔር ኃይል ላይ እንዲሆን ቃሌም ስብከቴም መንፈስንና ኃይልን በመግለጥ እንጂ በሚያባብል በጥበብ ቃል አልነበረም ለምን አለ የሰው ሁሉ እምነት በእግዚአብሔር ኃይል ላይ እንዲሆን አያችሁ ሰው በመገለጥ ላይ አይደለም ሰው በትምርት ላይ አይደለም ሰው በንግግር ላይ አይደለም እምነቱ በምን ላይ መሆን አለበት እጆቻችሁን አንሶ ጌታ ሆይ በሉ የመጣሁት ተረት ልሰማ አይደለም የመጣሁት የሰው ዝና ልሰማ አይደለም የመጣሁት እዚህ የሚታየውን ለማየት አይደለም የመጣሁት ኃይል ለመቀበል ነው በዛ ኃይል በሉ ፈውስ ይሆንልኛል ተአምራት ይሆንልኛል በሮች ይከፈቱልኛል ታሪክ ይቀየራል አዲስ ነገር በህይወቴ አያለው ኃይል መቼ ካላችሁ ኃይል ሲገለጥ አሜን እስኪ አንድ ሰው ጮሆ ኃይል ይበል ኃይል ሪማሃና ቪያ ሳኩላ ቫሺያ ፕሮዲያማስ ክብር ለኢየሱስ ይሁን so what is the secret of power ምንድነው የኃይል ምስጢር ኃይል በመድር ላይ እንደሚነገረው ከፍተኛ የውሃ ፕሬሸር አዘጋጅተን ተርባይን የሚያንቀሳቀስ ነገር ንፍጠር ኃይል ለማግኘት ኃይል ከሆነ ጥያቄያችን ወይስ ደግሞ ባደጉ ሀገሮች እንደሚደረግ የኒውክሌር ቅመማን ጀምር to get the power ወይም ኃይል ለማግኘት ወይስ ደግሞ ይሄኛውንና ያኛውን ሞክር አይደለም so ይሄንን ተፈጥሯዊ ያልሆነ ከተፈጥሮ በላይ የሆነውን ኃይል ለማግኘት ምን እናድርግ? ኢየሱስ ይባረክ። መንገዱ አንድ ነው። አሜን። ጮክ በሉና ጸሎት በሉ እስቲ። አያችሁ ጸሎትን ብዙ ጊዜ ብላችሁታል እናንተ ብላችሁታል። በዚህ መልስ ላላገኛችሁ ብዙ አልተደነቃችሁም ጸሎት ስትሉ ራሱ አፋችሁ ላይ ጎምዘዝል ጸልይ ከመትለው ሙሉ ቀን ፕሮግራም ተካፈል ብትለው ነው የኛ ህዝብ ደስ የሚለው
እችን ጉልበት ለማነካካት ከመሬት ጋር ኡህ አሁን ዛሬ ማታ ጸሎት አለ ከተባለ ቤቱ ራሱ እንኳን ሌላ ቤቱ ራሱ አልጋው እንጂ መንበርከካ ቦታ አይታየው ለምን ጸሎት አድክሞታል ለምን መሰላችሁ ያደከመው እንደ መንፈሳዊ ሰው ትርፍ ለማግኘት ሳይሆን እንደ ሃይማኖተኛ ስለሚጸልይ በሱ ጸሎት ወይም በሷ ጸሎት ውስጥ ምንም መልስ የለም ስለዚህ ጸሎቱ ራሱ ጋዝ ብሎታል የኃይል ግን ሚስጥር የት ነው ካላችሁ ጸሎት ላይ ነው አንድ ሰው እጆቹን አንስቶ እስቲ ጸሎት ይበል ጸሎት እንደ ጸሎት ጋዝ ሚል ነገር የለም መልስ ከሌለ ከስራ ይበልጣል ሲያደክም አንዳንድ ሰው አሁን ስራ የሆነ ስራ እስቲ ትቆፍራለ ከተባለ ዛሬም ልቆፍር ነው ይላል አው ልትቆፍር ነውና በቃ የተራራ ያህል ይሆንበታል ሰው ደግሞ በጸሎት መልስ ካልተቀበለ እንደ ጸሎት ደግሞ ጋዝ የሚል ነገር የለም ምክንያቱም አንደኛ የጸሎት መርህ የሚቋረጥ አይደለም ጧት ትጸልያለህ ማታ ትጸልያለህ ዛሬ ላይ አይቆምም ነገም ደግሞ ትጸልያለህ እድሜ እስኪደክም እስኪከዳ ሁለት ጸጉር እስክታወጣ ድረስ ጎብጠህ ራሱ ደክሞ ራሱ ድምጽ አልቆለት ራሱ ስቲል መጻፉ ምን ይላል ጸልዩ ይላል ስለዚህ የሚቋረጥ ነገር አይደለምና ከዚህ በኋላ የሚቀረውን እድሜ ስታስበው እና አሁን ልጸልይ ነው ለሱ በቃ ኮታ አርጎ ቢጨፍር ይሻለዋል ጸሎት መራራ ነገር ነው ዛሬ አንድ ነገር ነግራችኋለሁ ይሄንን በመረራችሁ ይሄንን ባልፈለጋችሁ መጠን ከኃይል እየራቃችሁ በጣም እየራቃችሁ ብዙ ባልጸልያችሁ በጣም ብዙ እየራቃችሁ ብዙ ጸሎትን ቢባላችሁ ቁጥር ብዙ እየራቃችሁ ብዙ ከጸሎት የሸፈታችሁ ጊዜ ብዙ እየራቃችሁ ኤማይልስ ለምሳሌ እዛ መጨረሻ ያሉት ሰዎች ከዚህ ከፑልፒት ያላችሁ ርቀት እዚህ ጋር ካሉት ይጨምራል እነቱ ሸት ለነዛ ነው ይሄ ፑልፒት ለነዚህ ነው የሚርቀው ለነዛ ነው የሚርቀው አይደለም ከዛ በኋላ ደግሞ እዛ ውጭ አሉ እንደ ደግሞ አስፋልት አለ ካስፋልቱ ዚ ነው ከዚ ነው ያልን ብቻ ርቀቱን መስራት እንችላለን ጸሎትም እንደዚህ ነው በጣም ብዙም አይጸልይ ሰው ብዙ የጸሎት ህይወት የሌለው ሰው ከኃይል ዓለም የዚህን ያህል እየራቀ የዛን ያህል እየራቀ በጣም እየራቀ በጣም እየራቀ ይሄዳል ስለዚህ ከዛ በኋላ ኃይል የሚባል የለም በዚህ ዘመን በቃ እግዚአብሔር ፈጠረ እድል ሞክር ወይ ይሳካልሃል ወይ አይሳካልህም ወደሚል ሰዋዊ ማስረጃ ይደርሳል ለምን ከኃይል ሲርቅ we believe in power በኃይል አምናለሁ የአንድ ሰው የድግምት ቋጠሮ ይፈታል አው that's doing by power ይሄን የሚያደርገው ምንድነው ኃይል አንድ ሰው ከገባበት ጉድጓድ ውስጥ የሚወጣበትን ኃይል አሁን ይቀበላል አሜን ይሄን የሚያደርገው ምንድነው ኃይል ሰው ከኃይል እየራቀ ሲመጣ ኃይል እንዳለ እንኳን ይረሳል ዛሬ ታንጋድ በጌታ በኢየሱስ ክርስቶስ ስም አሜን ኃይል ትቀበላላችሁ አሜን ለመፈወስ የሚሆን ኃይል አሜን ለመባረክ የሚሆን ኃይል አሜን ለመስበር የሚሆን ኃይል አሜን ሰባብራችሁ ለመውጣት የሚሆን ኃይል አሜን አንድ ሰው ጮሆ ኃይል ይቀበላል ይበልዛል ኃይል ይቀበላል ኃይል ይሆንልኛል ይላል ኃይል ይሆንልኛል ስንቶቻችሁ ስለ ኃይል ወይም ኃይል በጣም ትወዳላችሁ ኃይል በጣም የምትወዱ እስቲ እጆቻችሁን አሳዩ ኃይል በጣም የምትወዱ በቃ ኃይል የምትወዱ ኃይል ያሳምናል የምትሉ ስለ ኃይል ሪሰርች ስሩ ብትባሉ ስድስት መጽሐፍ የምትችሉ ስለ ኃይል ኦኬ ሁላችሁም እውነተኛ ከሆናችሁ የጸሎት ሰው መሆን አለባችሁ አለበለዚያ ኃይል እንወዳለን ትላላችሁ አትጸልዩም ውሸታሞች ናችሁ ማለት እ ዛሬ በኢየሱስ ስም አንድ ሰው እንደዚህ ይቀየራል አሜን አሜን አላ ለማን ደስ አሜን የሚያምን ሰው ኃይል ይበል ኃይል የደጋሚዎችን ድግምት አሜን የጠንቋዮችን ጥንቆላ አሜን ያስማተኞችን አስማት አሜን የኃይላቸውን ርቀት አሜን የሚያስቆም ጉልበት የት ነው ያለው የእግዚአብሔር ኃይል ላይ ነው አሜን ኃይል ይወጣል ኃይላቸውን ያስቆማል አሜን ኃይል ይወጣል ኃይላቸውን ይሰብራል አሜን ኃይል ይወጣል ኃይላቸውን ያስቆማዋል አሜን አንድ ሰው ጮህ የእግዚአብሔር ኃይል ይባ የእግዚአብሔር ኃይል እግዚአብሔር አምላክ ይባረክ አሜን የኃይል ሚስጥር ምንድነው ታንክ ዩ ምንድነው ጸሎት አጠገባቸው አሉት ትጸልያለህ በሉት
አዎ አንዳንድ ሰው አቁም ያለው ትጸልያለህ ወልት ስንት ወር ሆነ ከጸለይክ ወልት እሺ ወሩን እርግጠኛ አሁን እኔ ብናገር ያው እግዚአብሔር ምስክሬ ነው እዚህ ውስጥ እፍኛ ይሙላም consecutively scouns ጸልይ ነበር ብሎ ሚል አገልጋይ ሆን ምን ይሆን በቃ በኢየሱስም ካለ በቂ ነው ለሱ ወነቴን ነው መስሎ አልገን ዋው ብዙ ሰው ጸሎት ተዋል ብዙ ሰው አይጸልይም ስለዚህ ያው ነው ያው ነው ሰውየው ምንም አይቀየርም ያው ነው ያለ መስላል የለም that's why ዛሬ በኢየሱስም መሰዊያዎቻችሁ ይታደሳሉ አሜን የጸሎት ሰው ተሆናላችሁ አሜን እግዚአብሔር አምላክ አለመጸለይን ከህይወታችሁ ያወጣዋል አሜን ስሙኝ ስሙኝ ያለመጸለይ ትርፉ ውጤቱ ኃይል አልባነት ነው አንድ ሰው አልጸለየም ማለት ጸሎት አቆመ ማለት ከኃይል ዓለም ወጣ ማለት ነው ወጣበታል በቃ የለም የፈለገ ኢየሱስ በለኝ የፈለገ ጥክስ ንገረኝ አንደኛ አላምን እኔ አሁን የፈለገ አገልጋይ መጥቶ የፈለገ አይነት መገለጥ ቢነግረኝ አላምኖ ማይኖርበት ነው የሚያወራኝ ወይ የሆነ ነገር ሲባል ሰምቷል ወይ የሆነ መጽሐፍ ላይ አንብቧል ወይ የሆነ ቪዲዮ አይቷል ወይ ደግሞ ዝም ብሎ ሲያገላብጥ የሆነ ነገር ገብቶታል እሱም ይኖርበት አይደለም ፕራክቲካል ህይወት ከፈለጋችሁ ተግባራዊ ነገር ከፈለጋችሁ እግዚአብሔር አምላክ የጸሎት ሰው እንድትሆኑ ይፈልጋል አሜን አሜን አላለም አንድ ሰው አሜን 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 ጸሎት በመንፈስ ዓለም ያለ ፎርሙላ ነው መደመር ምንድነው ፎርሙላ ነው ትንሽ ትንሽ ፎርሙላ ትባላለች እሱ ወደ x ስኩዌር + b ስኩዌር ምናምን ከመድረሱ በፊት መደመር እቺ መደመር የምትለዋ ምልክት የሂሳብ ምንድነች ፎርሙላ ነች የሆኑ ቁጥሮችን ለሁለት አጋጭተን ውጤት ምናገኝበት ምንድነው ፎርሙላ ነው ማባዛት ፎርሙላ ነው መቀነስ ፎርሙላ ነው ጸሎት ፎርሙላ ነው አንድ ሰው ወደ ኃይል ዓለም መምጣት ከፈለገ ጸሎት የሚባለውን ፎርሙላ መጠቀም አለበት እግዚአብሔር ስሙኝ እግዚአብሔር ለጥያቄያችን ሳይሆን ለጸሎታችን ነው መልስ የሚሰጠው ለፍላጎታችን አሁን በጠይቅ ብዙ ሰው ብዙ ፍላጎት አለው ላንቺ ፍላጎት ላንቺ ኢንተረስት ላንቺ አምቢሽን አይደለም መልስ የሚሰጠው ላንቺ ጸሎት ነው ምክንያቱም የእግዚአብሔር ቃል እግዚአብሔር ጸሎትን ሰምቶ የሚመልስ አምላክ ነው ምን የሚል ነው አሰምተዋል እስቲ አጠገባችሁ ያሰማሽው ነገር አለ ጠይቀው እስቲ ያሰማው ነገር አለ ጠይቁት እስቲ ምን ነው ያሰማው በሉት እስቲ የምታሰማው ነገር ከሌለ የምትመልሰው ያሰማው ነገር አለ አያችሁ ብዙ ሰው ያሰማው ነገር የለም ዝም ብሎ ግን መጥቶ እስቲ የታለ እስቲ አሁን መጥቶ በነካኝ እስቲ የታል ያው እስቲ ሲሚመሰክሩት እስቲ ተፈወሰን የሚሉት እውነት እንደሆነ ያለው እስቲ የታል እንዲህ ብሎ ቁጭ ብሎ እንዲያይ አያችሁ ፌክ ብዙ ሰዎች ሲፈወሱ ካያችሁ ያሰሙት ነገር አለ ማለት እግዚአብሔር የሚሰማው በምን ውስጥ ነው እስቲ አንድ ሰው ጸልያለሁ ይበል ጸልያለሁ ስንቶቻችሁ ኃይል መቀበል ትፈልጋላችሁ ኃይል እንዲሆንላችሁ ትፈልጋላችሁ ዛሬ እግዚአብሔር አምላክ ላሰማችሁ ጸሎት መልስ ያመጣል አሜን መልሱ ደግሞ በኃይል ይሆናል አሜን አንድ ሰው ጸሎት ይበል እስቲ ጸሎት አንድ ሰው ኃይል ይበል እስቲ ኃይል የእግዚአብሔር ቃል ማርቆስ ምዕራፍ 1 ቁጥር 35 ላይ ስለ ጌታችን ስለ ኢየሱስ ክርስቶስ የሚያስደንቅ ነገር ይነግረናል ይሄውም ደግሞ በመጽሐፍ ተጽፎ እናገኛለን ማለዳም ተነስተ ገና ለሊት ሳለ ወጣ ወደ ምድረ በዳም ሄዶ በዚያ ጸለየ ኢየሱስ ክርስቶስ ይጸልያል ማ አንተ ኢየሱስ ክርስቶስ የእግዚአብሔር ልጅ ነው ኢየሱስ ክርስቶስ ወልድ ነው ኢየሱስ ክርስቶስ የሥላሴ አንዱ አካል ነው ኢየሱስ ክርስቶስ ዓለማት ሳይፈጠሩ ተራራ ሳይወለድ የነበረ ነው ኢየሱስ ክርስቶስ ከጸለየ አንተ እንዴት አጸለይ ይሄ ጌታ ከጸለየ አንቺ እንዴት አጸለይ አጠገባችሁ አሉት አንተ ማን ነው በሉት እስቲ ማን ነው እንደም ንገረኝ እስቲ እንደማጸልየው ሰውዬ እስቲ ማን ነው አንተ ማጸልየው ኢየሱስ እኮ ጸለየ በሉት የእግዚአብሔር ቃል ሲናገር ኢየሱስም ማለዳ ተነስተ ወደ ምድረ በዳ ወጣ ለሊቱን ሁሉ ሲጸልይ አድሮ የጌታን የኢየሱስ ክርስቶስን ህይወት በታዩት ሁሉ ጊዜ ይጸልያል በመከራ ጊዜም ይጸልያል መከራ ከፊቱ እየታየው ሞት ከፊቱ ተዘጋጅቶም ይጸልያል በሞት ምክንያት ጸሎት አያቆምም
مكرابت عم سي بزابت سالوتاكم عندو تشاتشن impression بات عم يمكرا سفات ونكب داتو سيش امر سالوتناكم علن اصو بمكرام بدستام بكفتام بزكتام سالوتاكم سالوت يهيوت مرنو سالوت فورمولانو سالوت فورمولانو بل منو فورمولو سالوت عند سو مكابل ميفالغون اجر كالا بس الوت يتيكال يسالياتو سلفوز يسالياتو سلادا ديسبروش يسالياتو يتمنياتو على الكو يسالياتو يسالياتو زابر تلك بوتان ديرساتو يسالياتو لسوغوش بركات ديرغاتو يسالياتو بنزرتو كتابه يسوسم زابر زاري من لسلاتو يا زابر مسكر I prophesy لاند سو نجرالو لاند سو نجرالو يام لكي من فزارت الوتاتون مالسي ستاتوى اند سو تو يملس لينالوال فورا ماما سيابرا The reason why I جوشاتونانسو يتك امتا تو بطن مكامتا بيسوسم ساتا درجوالو امين Look, look. Look, look, look. Swabichar lila malazust. The person who pray to God has a power. That's it. Yamitali so, Hailalo. Whatever you speak, Yamitana Garutulu, Yufatara. Aunim Dagamilalo, Yetak Amat Achu Betan Bota, Letagami, Letankola Memphis, Las Matanya, Lebeshita, and they much Besata Darakot. Amen. Mekamacho Satona. كُتْ عَلَى تُوبَتْ مَكَمَتْ عَسَاتُونَ آمين وَتَكَمَتْ عَتُوبَتْ مَكَمَتْ عَسَاتُونَ آمين إِسَاتَ عَدَرَّكُتْ آمين مَرَيْتُ الْرَسُوسَ عَتَرَكُتْ آمين عندي سوچ إِسَاتِ بَلْ إِسَات زمبلو زمبلو يسكاي زمبلو نانت زمبلات شو ملك تسمو سون تاوت يالي على لسه وينينو كاتلو لاينو يكاتل نانت زم بلا شو من سمو ملك تسمو أتاك بات شالسو ملك تون سما بلوت yeah. The person who can able to manifest the power that person is a man of God يكزابر الحين مغلط يميشل سو كونا ياسو يكزابر سو نو نانت يكزابر سو متلوت بتايتل نو نبي يميل سم كفيت سلاس قدمنو باستر يميل سم كفيت سلاس قدمنو حواريا نو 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 يكزابر سو هايل يمي قلت ببت سو يكزابر سو لسو مفتي ميامت آنو يكزابر سو يتزقون كفتو مياس قبانو آمين يكزابر سو راسو بر مون ميشلنو آمين يكزابر سو ملس ميامت آنو آمين That is a sign of a real man of God يؤنتني يكزابر سو ملكتنو He manifests the power يكزابر هايل يقلت آل عند سوى جهوزي آنيا بورا أقل جايش لتنور تجلال ألاكم يكزابر بيت سبوش وندوش إهتوش سيتوش بيسوس كريستوس مزاري هايل تكبل الله آمين عند سوى جهو هايل يبال هايل زاري بلو سي زاري هايل تكبل الله هايل تكبل الله كزقاو بلو يتزقا يزقال يزقال ككفتكو بلو ككفت يكفتال يكفتال بمن قالاتو بهاي It's not a matter of speaking. Here, Yemen Nagar Gudaril manifest Yamadrag Hail, Hail, Yamaglet Gudail. And so Jochuriansa, and so Chocobolo Hail, you will see. Hail. Achohuna Hail, Babu. Hail. Yahail, Mister Mindano. Salute. Salute, no. Thank you. Salute. زيابر أملاك دنقت يقلت اللي ينقرن سألوت بروتوكول نو بروتوكول تقال زيادة قبات شوالي سنسو بروتوكول يقال عرف بلو عندي كوش بلو بدا من دي قبات شفال قالو How many of you understand about the protocol? The protocol, سلا بروتوكول مياك آوني زي زاري زاري أچر كومتانا أسر كوتر مالي أرغي مايكي جيزي قابو كوم يفلق يسبق يا يا توين
እግዚአብሔር ሰው ነው ፕሮቶኮሉን አልጠበቀምኝ አሁን እዚህ ቦታ ማሊያ አርጎ ይመጣል ይያለ አንዳንዶቹም እንደው ይያለ ሞባይል አንስቶ እንደሚያናግር ሰው ሄሎ ሄሎ ይያለ ወደ ቤቱ ማለት ወይ ችግር አለ ይላል ለምን በቀጥታ ሲያየኝም ይመጣለት የፕሮቶኮል ጉዳይ ምክንያቱም ቦታው ላይ እንዴት ማሊያ ለብሱ ይመጣል አንድ ማ አይምሮ ያለው ሰው ይያላችሁ ስለዚህ አያሟላም ያላሟላ ሰው የሚናገረው ነገር ሁሉ ደግሞ አይሰማም ይሰማል አይሰማም እስቲ ፕሮቶኮል በሉ እስቲ ፕሮቶኮል በሉ አዎ ቤተ መንግስት ተጠርታችሁ አትሊስት እንደዚህ እንኳን አትለብሱ አሜን ለዛ የሚመጥን አለባበስ አለ እሱ ምን ይባላል ፕሮቶኮል ፕሮቶኮሉን ያላሟላ ሰው በቦታው ላይ የተዘጋጀው ነገር አይፈቀድለትም prayer ጸሎት protocol ነው አንድ ነገር ፈልገ ፕሮቶኮሉን ካላሟላ ከሰማይ መልስ የለም ፎስ የምትፈልጓላችሁ ፕሮቶኮሉን ካሟላችሁ ዛሬ ተቀበላላችሁ አሜን አልሰማ ማን ሰው ገመድ እንዲበጠስላችሁ እስራት እንዲበጠስ ትፈልጋላችሁ ፕሮቶኮሉን ካሟላችሁ ጸልያችኋል ስለዚህ ተቀበላላችሁ አሁን ፕሮቶኮሉ የሚፈቅደው ነገር ስለማታደርጉ መልስ የላችሁ prayer is a protocol ጸሎት ፕሮቶኮል ንገሩ ጸሎት የሃይማኖት ማስፈጸሚያ ስርዓት ማስፈጸሚያ አይደለም ጸሎት የሰማይ ዓለም የእግዚአብሔር ዓለም ፕሮቶኮል ነው ለፕሮቶኮል ስትል መጸለይ ያለብህ አሜን ይቀስፋል እግዚአብሔር ኃይል ጠላቶቻችሁ ይቀሰፉ አሜን may god punish your enemy አሜን እግዚአብሔር ጠላቶቻችሁን ይቅጣ አሜን አንድ ሰው እጆቹን ያንሳና ጠላቴ ዛሬ ይቀጣል ይበል ጠላቴ ዛሬ ይቀጣል ጸሎት ምንድነው ፕሮቶኮል ስለዚህ አንተ ማታ የምትጸልየው ጠዋት የምትጸልየው ፕሮቶኮሉን ለማሟላት ነው የማይጸልዩ ሰዎች ፕሮቶኮል ስለሌላቸው ሰማይ አይሰማቸውም የእግዚአብሔር ቤት እንኳን ስሙ ራሱ የእግዚአብሔር ቤት ስሙ ራሱ ቃል የሚሰበክበት ቤት ሰው የሚፈወስበት ቤት አይደለም ቤቴ የጸሎት ቤት ይባላል አሜን የእግዚአብሔር ቤት ምንድነው የሚባለው የጸሎት ቤት the house of prayer የእግዚአብሔር ቤት ምንድነው የሚባለው የጸሎት ቤት if you are not prayed you are not qualified አንተ ማጸልይ ከሆነ qualified አታረግም ማለት ነው ይሄ ቤት የጸሎት ቤት ነው መልስ የሚመጣው በጸሎት ነው ቤቱ የጸሎት ቤት ነው እግዚአብሔር ጸሎትን ሰምቶ የሚመልስ አምላክ ነው የኃይል ሚስጥር ጸሎት ነው ጸሎት እስጆቻችሁን አንሱ ጸሎት በሉስቲ በለውስቲ ዝም ብለ ዘማሪዎች ሰባኪዎች ወንጌል አገልጋዮች ታምራት ወርዬ ያንን አደርጋለሁ ብላችሁ የምትሉ ሁሉ ስሙ the prayer needs the spiritual world መንፈሳዊ ዓለም ምን ይፈልጋል? ጸሎት ይፈልጋል። አጠገባችሁ ያለውን ሰው ቀልል ያልከው ስለማትጸልይ ነው በሉት ዝም ብላችሁ። ጸሎት በሉ ያቀላል በሉት። ገለባ ነው የሚያረጋው በሉት። እሱን የምትፈልግ አይመስለኝም በሉት። ስለዚህ መፍትሄው ልንገረ ጸልይ። ሚስማማ ሰው አለ? ቤቱ የጸሎት ቤት ነው። ሚስማማ ሰው አለ? the house of prayer ሚስማማ ሰው አለ? አንድ ሰው ብድግ ብሎ እጸልያለሁ ይበል ባካችሁ እንደ ጀግና እንደ ኃያል that's a covenant ይሄ በእግዚአብሔር ፊት ያለ ኪዳን ሲ አንድ ሰው እጸልያለሁ ይበል እጸልያለሁ ያው እግዚአብሔር መስክርን ዛሬ መሰዊያ ፈረሳችሁ በነገራችን ላይ የማትጸልዩ ሰዎች መሰዊያ ፈረሳችኋል በመንፈስ ዓለም የፈረሰ መሰዊያ ነው የሚያዩ እግዚአብሔር የሚያዩ ፍርስርስ ያለ መሰዊያ ታቃላችሁ እግዚአብሔር አንዳች ነገር ከናንተ የሚቀበልበት እግዚአብሔርና አንተ የምትገናኙበት መሰዊያ ነው
እሱ ፈረሰ ማለት አንተ ጸሎት አቆምክ ማለት ነው። ብዙዎቻችሁ ጸሎት ካቆማችሁ መሰዊያችሁ የለም ቦታው ራሱ የለም መታስ የለም በእናንተ ዛሬ ለአንድ ሰው አይ ፕሮፌሳይ ለፈውስ ለተአምራት ለመፈታት ከመጸለይ በፊት ፕሮፌሳይ ከማረጌ ትንቢት ከመናገሬ በፊት ለአንድ ሰው እንደዚህ ይሆናል አሜን መሰዊያችሁ ይታደሳል አሜን መሰዊያችሁ ዛሬ ይሰራል አሜን የጸሎት መሰዊያችሁ ይታደሳል አሜን ዛሬ ይሰራል አሜን አንድ ሰው ጮሆ መሰዊያ ይበል መሰዊያ ይታደሳል ይታደሳል ማነው መሰዊያው እንዲታደስለት የሚፈልግ a powerful person መሆን የሚፈልግ ኃያል ሰው መሆን የሚፈልግ ሰው ጆቻችሁን አንሶ ጆቻችሁን አንሱና እንደዚህ በሉ እጸልያለሁ በሉ እጸልያለሁ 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 ረባባባንዴ ብረበገንዴ ብርሻለበገንዴ ብረበገዲያማስ ረበበበንዳ ባሲያፖራ ጸሎት ማለት መንበርከክ ማለት አይደለም ጸሎት ማለት መቆም ማለት አይደለም ጸሎት ማለት መንከባለል ማለት አይደለም ጸሎት ግን በመንከባለል ይጸልያል በመተኛት ይጸልያል በመንበርከክ ይጸልያል በመሄድ ይጸልያል ሰዎች ሲንበረከኩ ነው ጸልየን የሚሉት ስለ ተንበረከካችሁ አይደለም ተንበረከካችሁ የምትሉት ነው ጸሎት እንጂ መንበርከክ አይደለም ጸሎት አሜን አሁን እንደዚህ ሆናችሁ ትጸልያላችሁ ምክንያቱም የእግዚአብሔር ቃል ሲገናገር ማቴዎስ ላይ ያለችው ያቺ ደም የሚፈሳት ሴት እንደዚህ አለች እንዴት እንደሆነች አይታወቅም በሄድ የልብሱን ጫፍ በነካ እፈወሳለሁ እስኪ ዝም ብላችሁ በሄድ በሉ የልብሱን ጫፍ በነካ እፈወሳለሁ በሄድ የልብሱን ጫፍ በነካ እፈወሳለሁ እፈወሳለሁ this is a prophetical prayer ትንቢታዊ ጸሎት ይባላል እንዲሆንላችሁ የምትፈልጉትን ነገር በቃል ኮንፌስ የምታረጉት ነገር እስኪ ተናገሩ በሄድ በሄድ የልብሱን ጫፍ በነካ የልብሱን ጫፍ በነካ እፈወሳለሁ እፈወሳለሁ በሄድ በሄድ የልብሱን ጫፍ በነካ የልብሱን ጫፍ በነካ እፈወሳለሁ እፈወሳለሁ በሄድ በሄድ የልብሱን ጫፍ በነካ የልብሱን ጫፍ እፈወሳለሁ እፈወሳለሁ ይሄ ምንድነው ጸሎት ሴቲቱ ገንዘቧን ለባለ መድኃኒት ጨረሳ ሺ ትራይ ሄር ቤስት ብዙ ነገር ሞክራለች ለመፈወስ ባል የላትም ባሏ ትቷት ይሄዳል 10 ምናምን አመት ደም ሲፈሳት አይቶ ከሷ ጋር ሊሆን አልወደደም ምክንያቱም እንደዚህ አይነት ችግር ያለባቸው የጠረን ችግር አለባቸው ሰው አብሯቸው ሊሆን ይችላል አይችልም አትሞስፌሩ ይቀየራል ቤቱ ይቀየራል ሁሉን እና 12 14 አመት ሰው መታገስ አይችልም እና እግዚአብሔር ይረዳው ካልሆነ በስተቀርና ባሏም ትቷት ይሄዳል ሰው የላትም ገንዘብም የላትም ለባለ መድኃኒት ጨርሳለች ሁሉን ነገር ጨርሳ ብቻዋን ደም እየፈሰሳት እንደዚህ አለች በሄድ የልብሱን ጫፍ በነካ ሻራፋስ ያካ ማን ነው ዛሬ እንደዚህ ብሎ ይመጣ በሄድ እዛ ቦታ ላይ በሄድ በሄድ የልብሱን ጫፍ በነካ እፈወሳለሁ ኦኬ ሰው ከጸለየ መልስ ይመጣል ምክንያቱም ፎርሙላው ምንድነው ጸሎት ነው ሪኳየር አርጋለች ሄደች ያለችውን አደረገች ስታደርገው ግን ይሄ ጉዳይ የተገለጠ ወይም የገባው ኢየሱስና እሷ ብቻ ነበሩ እዛ ግን ስንት ሰው ነበረ በብዙ ሺ የሚቆጠሩ ሰዎች ነበሩ ተቀምጦ አይደል የሚሰሙት ሁሉም ሰዎች ኢየሱስ እየነኩት ኢየሱስ እዚጋጫን ኢየሱስ እዚጋጫን እዚጋጫን እያሉ ያጋፉት ነበር ሁሉም የሚመጡት ለምን እንደሆነ ለጥያቄያቸው ነው እየነኩት ግን ምንም አልሆነም እሷ ግን ጸልያ መጣ ነው ስትነካ ኃይል ወጣ ይላል ዲና ሩቫ ሳኪያ ፑራ ባባሺያ ፕሮዲያ አልገባውም አንድ ሰው አልገባውም እሷግ ብቻ ስትነካው ሁሉም ነክተውታል ሁሉም ጠይቀዋል ምክንያቱም ይሄንን የእግዚአብሔር ቃል ሲናገር ሐዋርያቶች ይሄ ሁሉ ሰው ያጋፉ ተነካለ ማን የነካኝ ትላልለው ይብለው ጠይቀውታል ተገረሙ ራሱ በጥያቄው እንዴት ትላልለ ምክንያቱም ይሄ ሁሉ ሰው ነው እየገፋ ያለው
نكاين تلالن منكات عدلم يغفونو كمن نكاكات بلاينو كني خايل وطوال يا جمال لكين يغفاين سايحون صليو بأمنت فوسون سرطو يمتاسو بجا عندسو نكتوينيال سيتي توم اندال تصورج بايج جزي انين ينيال اتشالي انشي ساتس امنتش ادنو شال شاري ابو سابا This is the calculation of receiving something from God مالتنو ايه كاكزيابير انت نغر لمكابل حسابنو بهد يلبسون جاف بنكا فوسالو سألي يوم اتاسو على زيوست سألي يوم اتاسو على The house of God is a prayer house. Yekziaber bet, yetsalot bet no. Tsallu yemetaso alle. Zare and neger linnager. Kegziaber hayl gar igenanyal. Welcome to the power. With the hayl unkwan dena metachu. And soch oh hayl bet. Hayl. Sitenagaro hayl. Hayl. لما فوس يميهون حايل نت على موتات يميهون حايل نت على موتات يميهون حايل لما بارك يميهون حايل لما بارك يميهون حايل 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 لما كبات يميهون حايل لما كبات يميهون حايل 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 كاميرا دابوسا بريفادياماس عند سوچ اوه حايل على رمزاري حايل عامل التايو ينام فيت التايو متاچو فيتين مايت من مايامت عام እግዚአብሔር ፍት ኃይል ሊቀበል የመጣ ሰው ብቻ አሁን ኃይል ይቀበላል አሜን ያ ኃይል በሰውየው ህይወት ውስጥ በሴቲቱ ህይወት ውስጥ ያለውን ጥያቄ ይመልሳል አሜን ያ ኃይል ምስጢር ጸሎት ነው አሜን የጸለየ ሰው ደግሞ ያምናል አሜን ያመነ ሰው ደግሞ ይቀበላል አሜን አንድ ሰው ጮሆ Rema mandia lovashi karavasi pravadia massa. Hallelujah, hallelujah, hallelujah. Zaber kal yakom raf amislai. Eliasim ndenya. Nabi nabbere ailem. Eliasim ndenya. Hawaria nabbere ailem. Eliasim ndenya. Magabi pastor nabbere ailem. إلياس من الدنيا سو نبرة استيان سو سو يبل اسكي اني سو نيني ميلسو من دنا انت من دنا نينيا اسكي سو يوناتشو سو يوناتشو سو يونا اوه دي انت سو عدلهم دي اتاوتام سو يونا سو جوچوني اسايي سو نولا ياقوب سيناغر إلياس من الدنيا سو نبرة በሰውና በሰው መካከል ግን የሚለይ አንድ ነገር እንዳለ ያዕቆብ ሊነገረን ሲፈልግ ኤልያስ አጥብቆ በእግዚአብሔር ፊት ጸለየ ሰማይን ዘጋ ይላል ኦ ምን የሚለየው ከኔ ሰው ነበር እኔ ምንድነኝ አንተ ምንድነ ሰው ኤልያስም እንደኛ ሰው ነበር ካለ ሰው ሊያረግ የሚችለው ነገር ሁሉ ማድረግ ትችላለህ ይላል ነው ያዕቆብ ኤልያስ ምንደኛ ምን ነበር? እንደ ሌላ ነገር አይታቹ አታድንቁ ነብይ ነበር አይልም ማዋሪያ ነበር ሰው ነበር ነገር ግን diligent he has a diligent prayer አጥብቆ በእግዚአብሔር ፊት ምን አለ? ጸለየ ሰማያት ምን አለ? ዘጋ ደግሞ አጥብቆ ጸለየ ሰማያት ምን አለ? ከፈተ ይዘጋል ይከፍታል ተናገሩ እስቲ ጮክ ብላችሁ ይዘጋል ከፍታል ጮክ ብላችሁ ይዘጋል ይከፍታል ይዘጋል ይከፍታል ማን ነው እሱ ኤልያስ ኤልያስ ምንድነው ሰው ነበር አንተስ ሰው ነህ አንቺስ ሰው ነህ እኛስ ሰው ነን ኦኬ በሌላ አባባል ምን ይያለ ነው መዝጋት ትችላለ መክፈት ትችላለ ልዩነቱ ላይ ግን አስምርበት በሰውና በሰው መካከለ ያለው ልዩነት የፕሬየር የጸሎት አየ አጠገብ ያለውን ሰው እኔ እናንተ እንለያያለን በለው ምንም በለው ምን በለው ንገረው እኔ እናንተ በለው እንለያያለን ምክንያቱም እኔ የምጸልየውን ጸሎት አንተ ላትጸልይ ትችላለህ እኔ የምተጋውን ያህል አንተ ላትተጋ ትችላለህ
أنا أنت يمن اللي أيوه ببرير كوميتمنت نو ويني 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 ما نو للي تون مولو سيس اللي ما أدري مي فلك سو I pray لذا سو I challenge سلا سلا الكات سليم كن how much it means for 12 hour مالتنا last round الساعات مالتنا كانوا مولو زورا سونت ما رف بمي فلك بات ساعات last round الساعات بجزاير فيت مهون مالت the sacrifice of sacrifice نو يا مسواتو كله مسواتنو السو ما رق مي فلك بيسو سمين الله شو يون الله شو يون الله شو يون الله شو مسواتو يتادس يكزابر كبات بلاي شو لين كساكس يسألوت سوهنو يسألوت هاي كتم الله شو بيسو سم هاي اللي تقبلو سوى تشالو هاي اللي تقبلو سوى تشالو يكزابرن هاي اللي تقبلو سوى تشالو Thank you Jesus سمعي سمعي اباكاتشو سمعي بلس الوت يميقينيو ترف كغبال منا تصلي واي بلس الوت يميقينيو تقم كغباش لمنا تصلي اسياند تياك يتايكيو تايكيو قد يلم بلس الوت يميقينيو ترف قلس كونا لمنا تصلي مبايوستي تايكيو تاتا غباتشو يالو سو ترفو كغبال لمنا تصلي لمنا تصلي لمن أتعلم يلا بس كوسوف يلا يتعلم كي مثلاً يلا بس يلب يتعلو تاني أسوي أسم مثلاً بكا every day question after question عند سوتش هو يتعلم يا ليفل يتعلم يا ليفل بكاچو Shala baralia ravu gadiamas. Wow, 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 wow. Yikshaberkal kansale yum bohala. Everything going to manifest after prayer. Hulum nagar kansale yum bohala yigalletal. Yikshaberkal si nagar kansale yum bohala. يقوموا بتبوتا مسرتو تنك أنك ما شيء كسل سيان سوتش أو كسل ليو بحالة يبل شو هنا كسل ليو بحالة بلو من على يقوموا بت مسرت من على تنك أنك جاني دلو فرديا مس أيا when you pray يمنك أنك نجارال زاري بيسوس سم ياندان دا تشولا يزي يسألوت قلبت تكمت أباتشو يمينك أنك خايل تكبل الله تشو يمينك أنك كبر تكبل الله تشو يمينك أنك إسات تكبل الله تشو بيسوس ماما آمين أنديت سالوتا قمالو كما سالي يمشي من دنو استعجو تشاچو نانس سالوتا قمالو دي مني كالدا دي اندي سالوتا قمالو دي تناسو كمونا تناغرو استي جالي ابو راديا ما اني سالوتا قمالو يسكزاري يبقى عينيال بلوت زمدي اكزابر نو بلو زمدي اكزابر نو بلو كفتاي اكزابر نو بلو رداتي اكزابر نو بلو سلزي بلو سلزي سلي اللو اندي سلو تاكو مالو سي زمرو اندي سو اندي تكرر مسو اندي زي بلستي سمي اللو سو اللو زي است سما چون بافا چو يتر راچو يراسا چون سم قالي اندي سلو تاكو مالش بلات نگرات نگرات نقول لا راسش ندي تسألوا تكمل ليش ليلا نقرأ ندي تسألوا تكمل كبي بلو ندي تسألوا تكمل أنت ندي تسألوا تكمل ليش منو نشنو راميا دوفاسيا كلا براكا فاديماس بيسوس كريستوس يا عند سو قلبت لما سويت عند سو الزار
የአንድ ሰው ጉልበት በኢየሱስ ስም በጸሎት ታድሷል። አንድ ሰው በኢየሱስ ስም በጸሎት ይነሳላው። ጸሎት ለምድር መፍቴ ነው፣ ለከተማ መፍቴ ነው፣ ለህዝብ መፍቴ ነው፣ ለቤተሰብ መፍቴ ነው፣ ላንቺ መፍቴ ነው፣ ላንተ መፍቴ ነው። ጸሎት ጆሮ ያለው ይስማ። የሚጸልይ ሰው አይበላም። የሚጸልይ ሰው አይበላም። ጸሎትሽ ሞገስሽ ነው። ንገራት አጠገበ ያለው ንገሪው አጠገበ። ጸሎትሽ ሞገስሽ ነው። ጸሎት ሞገስ ነው ወሎት። ስሙ አስጢን ታቢያ ከንጉሱ ቤት ከተባረረች በኋላ አስጢን በትዕቢቷ ከንጉስ ቤት ከተባረረች በኋላ ንጉሱ የሚፈልገውን ለራሱ ካጨ በኋላ የሱሳ ግንብ ስር ያሉ አይሁዶች ሊጠፉ ጥቂት ደቂቃ ሲቀራቸው ለሞት መድኃኒት የሚፈልግ ወይም የሚያስፈልግ የሚሆን መድኃኒት በሚፈልግበት ሰዓት መድኃኒቱ ጸሎት ሆኖ ተገኘ። ለሞት ለጥፋት ለአመጸኛና ለሴረኞች የትኛውም ከባድ ኃይል ያለው ጉልበተኛ መጥቶ ጫፍህን እንዳይነካ የሚያደርግ መድኃኒት ምድር ላይ ተፈልጎ ታጥቶ ጸሎት ሆኖ ተገኘ። አስቴር አፍተር ሺሂር ያንን የሃማን ሴራ ከሰማች በኋላ ከመርዶክዮስ ምክር ወስዳ በሷና በአይሁድ ህዝብ ሁሉ ላይ የሶስት ቀን ጸሎት አዘዘች። የሚገርመው ነገር ንጉስ ጋር ለመግባት ቀጠሮ ሚስት እንኳን ቢሆኑ ቀጠሮ ቀን ግዴታ ነው። ያለ ንጉስ ቀጠሮና ጊዜ የገባ ይጠፋል ነው የሚለው ክሊርሊ ተቀምጧል። ዘውላሎ በትል ዘው ሚል ነገር አለ ዚያንገት ላይ። እሱን የሚያስጥል መዳኒት ምን እንደሆነ ሲፈለግ ጸሎት ሆኖ ተገኘ። የሚገርመው ነገር አስቴር አዋጁን ካወገች በሶስት ቀን ውስጥ በእግዚአብሔር ፊት ሰው ሲጸልይ ሲጾም ይገረጣል ያይገረጣም? ይገረጣል። ፊቱ አመድ ይመስላል። ከንፈሩ ይደርቃል። ውሃና ምግብ ስለማያገኝ ይሄ ከንፈር እንዳለ ደርቆ የደረቀ ይሄ ምን የነካው ምናምን ኩበት ነው የሚመስለው። እና የጾመ ሰው ምግብ ያልበላ ሰው እንደዚህ አይነ ውሃውን አይታችሁ የራብ ችግር እንዳለበት የድርቀት ችግር እንዳለበት የውበት ችግር እንዳለበት ትረዳላችሁ። ፊቱን ቢታጠብም ያስታውቃል። ሰው ግን በዚህ ድርቀት ውስጥ በዚህ ምጥ ውስጥ እንዴት ሞገስ ይኖረዋል? የሚገርመው ነገር ጸሎት ነውና መክሳትና መጠውለግ ሲገባት እየጸለየች አማረባት። እንደውም እየጾመች እየጸለየች ሌላው ሰው ካለው በላይ ሆነች። በንጉስ ፊት እጅ የሚያዘረጋ ሞገስ የተቀበለችው በሌላ መድኃኒት አይደለም በጸሎት ነው። ንጉሱ እጁን የዘረጋው በምህረት ነው። ሊገላት ይችል ነበረ። ያለ ቀጠሮ ነው ገፍትራ በሩን ዘው ብላ የገባችው። እንዴት ደፈርሽ አላላትም። ስትገባ እጁን ዘረጋ። ሲያያት ሺ ፉል ኦፍ ፌቨር ሲያት ሙሉ ሞገስ ነበረባት። ደግሞ መስጠት ብቻ አይደለም ጥያቄ ጠይቂያት። የምትጠይቂውን ብትጠይቂኝ ከመንግስቴ ኩሌታ እንኳን ቢሆን ሰጥቻለሁ። ምንድነው የተቸገርሽው? እንዴ ምንድነው የተወገው ሰውየው? ሴትየዋ ትጸልያለች። አንተ ሞኝ ነህ። አንተ የምትፈልገው ነገር አለ ግን መሰዊያ ፍርሳል። ምን አይነት ሰው ነው ወንድሜ? እናንተና ቀደሙኝ እኔ እኮ በልጣቸዋለሁ ይላል አንዳንዴ። እኔ እኮ የተሻልኩ ነበርኩ በዚህኛው አቤት እንዲህ ሳረግ በጣም የተሻልኩ ነኝ ግን ምን እንደሆነ አላቀም እነሱ ላይ እኔ ታች። ሚስትሩ ልንገር አንተ አትጸልይ። አንተ መሰዊያ ላይ ከሄድ ቆይታል። ማን ነው ሞገስ የሚፈልግ ሰው? ማን ነው ከፍ ማለት የሚፈልግ ሰው? ማን ነው ሰማይ ላይ ከፍ ማለት የሚፈልግ ሰው? በሰው መካከል ማብራት ሻይን ማድረግ የሚፈልግ ሰው? Just go and start your prayer. ሂድና አሁን ጸሎት ጀምር። ሂድና አሁን መጸለይ ጀምር። ሂድና አሁን መጮህ ጀምር። ሂድና አሁን በእግዚአብሔር ፊት ማንባት ጀምር። ሂድና በእግዚአብሔር ፊት መጮህ ጀምር። እግዚአብሔር አምላክ በሞገስ ይጫው። የሚጸልዩ ሰዎች እግዚአብሔር አምላክ ፊታቸውን እንኳን ያበራዋል። አሜን። የትኛውም ቤት ሄደ
አንኳክተ እንቢ ማለት አይቻለም አሜን የተከለከለ ቦታ ገብታችሁ እሺ መባል ከፈልጋችሁ ምንም አይደለም ይስጥሩ ጸልዩ መግባት ትፈልጋለሽ ሰብረሽ ማለፍ ትፈልጋለሽ ሙገስ ትፈልጋለህ አዎ በቦርደር ትሎራታለህ ለበለዛ እግዚአብሔር አምላክ በክብር እንዲያስፈልገ አንድ ሰው እጆቹን አንስቶ ጸልያለሁ ይበል ጸልያለሁ አንዳንድ ሰው ይገርመኛል አንዳንድ ሰው እነት ይገርመኛል ጴንጤ ሆኖ ረጅም አመት ስለቆየ ብቻ ነው አክት የሚያደርገው በልኪ ነው እኔ እንደዚህ አይቼ የሰውየውን ጉልበት ማወቅ ይችላል ብዙ ሰው ባዶ ነው ያው እግዚአብሔር ምስክሬ ነው ጴንጤ ነው እንጂ ባዶ ነው ምክንያቱም የነሱ የመንፈስ ዓለም ቁልፍ አልገባቸውም ወይም ቢገባቸውም ማያረጉትም ዱም ቡስት ቡስት አታርክ እግዚአብሔር አምላክ ለሚጸልዩ ሰዎች መልሳለሁ አሜን አጠገባቸው ያለውን ሰው አታስመስል በሉት ሻሪያ ቡስ አሜን አሜን የጸሎት ሰው የኃይል ሰው ነው የኃይል ሰው ያስታውቃል አሜን ያስታውቃል አሜን ኃይል ያለበት ሰው ያስታውቃል አሜን ኃይል ያለባት ሴት ታስታውቃለች አሜን ሁላችሁም ተነሱ የሁሉም ማጥቢያ ቤተ ክርስቲያን አድራሻና ቦታ ቁጥር 1 ቢሾፍቱ ወንደርስ ብራንች አድራሻ ቢሾፍቱ ቀበሌ 02 ቃጅማ ድልድይ አካባቢ ያገኛል። የአገልግሎት ቀን ዘወትር እሁድና ማክሰኞ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። ቁጥር 2 አዲስ አበባ ሚራክል ብራንች አድራሻ አዲስ አበባ ሳሪሳቡ እርሻ መሳሪያዎች ኮርፖሬሽን ፊት ለፊት። የአገልግሎት ቀን ዘወትር ሐሙስና እሁድ ሙሉ ቀን። ቁጥር 3 ድሬዳዋ ሊብሪቲ ብራንች አድራሻ ድሬዳዋ ቀበሌ 04 ገንደቆሬ ገንደሉኒ ሰፈር አባ ዮሐንስ ትምህርት ቤት ወረድ ብሎ አብዱራሂም ጋራጅ አጠገብ ያገኙናል። የአገልግሎት ቀን ዘወትር አርብና እሁድ ከማለዳው 1 ሰዓት ጀምሮ ሙሉ ቀን። አኖይንቲንግ ቲቪ